ሰላም የተከበራችሁ የሙday ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በእያላችሁበት ይድረሳችሁ። ዛሬ በጣም ወሳኝ የሆነ ጉዳይ ላወራችሁ ቀርብ ያለው የማወራችሁ ጉዳይ ደግሞ ምንድነው? ብዙ ጊዜ እህቶቻችንን ያማረራቸውና እኛ ላይ በተለይም ወንዶች ላይ የምንመለከተው በጣም አናዳጅና ሰውን የሚያበሳጭ ባህሪያት ምንድናቸው የሚለው ላይ ሐሳቡን እናንተ ለማድረስ ነው። የዚህ ቪዲዮ ዋና ዓላማ ምንድነው? እህቶችንም እናናድድበት እናበሳጭበት የበለጠ ከኛ ጋር ያላቸው ቁርኝት እንዲላላና ከኛ ጋር አብሮ እንዳይኖሩ በሰላም የሚያደርገውን ነገር ባህሪያችንን ለማስተካከል ይረዳን ዘንድ እዛ ላይ ለመነጋገር ነው። እንግዲህ እነዚህ ከስር መጠቅስላችሁ ባህሪያት እኔ ማስባቸውና እኔ ከተለያዩ ተሞክሮች ከራሴም ኤክስፒሪየንስ ያገኘኋቸው ነው። ከነዚህ ውጪ እንግዲህ ብዙ ሊኖሩ ይችላሉ። እናንተን የሚያበሳጫችሁ እናንተን የሚያናደዳችሁ እናንተንም እንደው ከወንድ ጋር እንደው አያገናኝም ብላችሁ እንደው ብቸኝነት ይሻለኛል ብላችሁ የምታስቡባቸው ብዙ የወንዶች ባህሪያት ሊኖሩ ይችላሉ። እስቲ እናንተ ከስር ጻፉልኝ። ፍቅረኛ የእናንተ ፍቅረኛ ወይም እናንተ ባል የሚያበሳጫችሁ የሚያናዳችሁ ባህሪያቱ ምንድናቸው የሚለውን ነገር ከስር ጻፉና ሌሎችም እንዲማሩበት እንወያይበት። ከዛ ዋናው ነገር ደግሞ የሚያበሳጩ ነገሮች ማሻሻል ነው። ዛሬ ነገ ማለት የለብንም። እነዛም ባህሪያቱ በማሻሻል እናንተን ማስደሰት መቻል አለብን ብዬ አስባለሁ። እንግዲህ እንደኔ አስተሳሰብ ከሆነ የመጀመሪያው መጥፎ ሴቶችን የሚያበሳጭው የሚያናድድ ባህሪ ብዬ ማስበው ከዚህ ከአቢዩዝመንት ጋር የተያያዘ ነው። አቢዩዝ ማለት ነው እህቶቻችንን ባልፈለጉት መንገድ ማበሳጨት ማናደድ አካላዊ የሆነ ስሜታዊ የሆነ ቁስለት ማድረስ ማለት ነው። እንደውም እኔ አንዳንድ ኮሜንቶችንም እየተመለከትኩ ነበርና ሁሉንም እናንተ በነገራችን ላይ ኮሜንቶቻችሁን መለከታለሁ እና ሳነብ በጣም እህቶቻችንን ያናደዱ ያበሳጩ ወንድሞች እንዳሉ ይገባኛል። ያው 100% ጥሩ ወንዶች አሉ ማለት አይደለም። ጥሩ 100%ም መጥፎ ናቸው ለማለት አይቻልም። ግን አንዱ የሰራው ለሌላው ደግሞ አንዳንዴ እንደ መሰለቢያ ሆኖ ያገለግላልና ብዙ እህቶች ተናደው አይቻሉና ምንድነው የሚያናዳቸው ብዬ ሳስብ አንዳንድ ነገሮችን ስመረምር የመጀመሪያው አቢዩዝ የሚያደርጉበት በምንድነው? በመጥፎ ቃላት ነው። በነገራችን ላይ ቃል በጣም ቀላል አድርገን እናስበዋለን እንጂ ይሰብራልም ያነሳልም። እና ከዚህ በፊት ነገራችሁ ነበር አንድ እህታችን እንደው በቃ ጓደኛ ምናምን ጋር እንደዚህ ስታበዛ ምናምን ሲያየት ጊዜ ለምን ያ ነገር ሰርተሽ እንትን አትይበትም ብሎ ሞራሏን ነክቷታልና ይሄ ነገር እሷ እስከዛሬ ድረስ አትረሳውም ታስታውሰዋለችና እናንተም ደግሞ በመጥፎ ቃላት ምክንያት ስሜታችሁ ተሰብሮ ሊሆን ይችላል። አትረሱትም። በነገራችን ላይ አይረሳም። መጥፎ ቃላት አንዴ ውስጥ ከገባ አይረሳምና ለምንናገራቸው ቃላትን መምረጥ አለብን። በጣም ወሳኝ ናቸው። አንዳንዴ ሰው እኮ ውስጡ የሚያስበው ነው የሚናገራውና አንዳንዴ ሰው ያባውን ብቅል ያወጣዋል እንደሚባለው ምንድነው ውስጡ የተከማቸ ነገር ሲኖር በተለያየ ምክንያት ለምሳሌ ጣጣተን በተለያየ ሱስ ውስጥ የገባን ሰዎች ደግሞ ያ ሱሱ በቃ ናላችንን ሲያዞረው መጥፎ ነገር ልንናገር እንችላለን። ነገ የሚጸጽተን ነገር ማለት ነው። ብዙ ጊዜ ካለፈ በኋላ ከቆየ በኋላ ነው የሚጸጽተና ይሄ አንዱ እህቶቻችን የሚያስቀይማቸው ነገር ነው። ሌላው መደበቅ መሸፋፈን በቃ የሚያደርገውን ነገር የማይነግርሽ ከሆነ ምን እየሰራ ከሆነ ከማን ጋር የሚገናኝ ከሆነ ብቻ ነገሩ በሙሉ ውስብስብ የሚልብሽና ድብቅ ሆነብሽ በጣም ያናድሻልና በራስሽ መንገድ ደግሞ ያ የተደበቀበት ነገር ካገኘሽ አስቸጋሪ። ለምሳሌ አንዳንዴ ሱስ የለብኝም ይልሽ ይችላል። በቃ ግን ኪሱ ውስጥ የሆነ ነገር ካገኘሽ የሱስ ነገር ለምሳሌ ሲጋራ ቁራጭ የጫት ምናምን ካገኘሽ በጣም ያናድሻል ስለደበቀሽ ማለት ነው። ሱስ ውስጥ መግባቱ መጥፎ ነገር ሆኖ እያለ ግን መደበቁ ደግሞ የበለጠ ያበሳጫል። አንዳንድ ወንድሞች ደግሞ በእሷ ላይ ይሄድና እሷን ቤት ቁጭ አድርጎ ይሄድና በቃ ኪሱ ውስጥ ሁላ ኮንደም የሚገኝ ምናምን ሰው አለ። አሁን ይሄ በጣም ስሜት የሚጎዳ የሚያናድድ በጣም ተቺ የሆነ ነገር ያታለላት መሆኑ ሲገባት በጣም ያናድዳታል እና ስሜቷን ይጎዳታል። ይሄም መስተካከል አለበት። በቃ መደባበቅ ጥሩ አይደለም። መሸፋፈን ጥሩ አይደለም። ዋሽ ወይም ቺት እናድርግ ማለት ሳይሆን ማረጉ ጥሩ አይደለም። ግን ካረግን በኋላ ደግሞ ሽፍንፍን አድርጎ ማስቀመጥ ጥሩ አይደለም። አንዷን ፈረንጆች ጋር የተመለከቱት ነገር ምንድነው? አንድ ወንድ በሚስቱ ላይ ከሄደ ከሌላ ሴት ጋር ካለ መጥቶ ይነግራታል። በቃ
I'm sorry I made this mistake ምናምንና በቃ እንደዚህ ያርጌ ነበር በእንደጠጥቼ እንደዚህ ሆኜ ምናምን ከዛ እሷ ተወስናለች ወይ አብራው ትቀጥላለች ወይ አብራው ትቀጥል ግን አይደብቃትም ባህላቸው የፈረንጆች ማለት ነው አለመደበቅና እኛ ጋር ግን ከሌላ አንተ ጋር ይላል ግን አይነግራትም በቃ ይዋሻል ማለት ነው ሁለት በደለው እየፈጸመባት ያለው ማለት ነውና በዚህ አጋጣሚ ከሌላ ጋር እንት ሲል እንደዚህ ያረ ለበሽታ ነው እንት ይላል ግን ፈረንጅ ምንድነው የሚያደርገው ከሌላ ሴት ጋር እሱ ባለየው ፍቅረኛ ከሄደ ወደ እሷ ጋር ከመመለሱ በፊት ከሷ ጋር ሪሌሽን ዮሴፍ ግን የከፈሰው ይነግራታል በቃ ከዛ እሷ ተወስናለች ወይ ታስመረምረዋለች ወይም ስሜቷን ከቆዳ ትለያዩዋለች በቃ አለቀ እኛ ጋር ግን ከሌላ ሴት ጋር ይላል መጥቶ ሚስቱ ጋር ደግሞ እንደገና ይሄዳል በሽታ ምናምን ይመጣል ማለት ነው ሁለት ሶስት በደል ነው ባንድ የሚፈጸምባትና ይሄ በጣም እህቶቻችን እያስቀየመና ስሜታቸውን እየጎዳ ያለ ነገር ነው ሌላው ማምሸት ነው ከማምሸት ጋር በተያያዘ ብዙ ወንዶች በኳስም ምክንያት በመጠጥ ምክንያት ከጓደኞቻቸው ጋር ያመሻሉ ብዙ የተለያየ ቦታ እሷ ግን ቤት ቁጭ ብላ ተራረቀው የሚኖሩ ደግሞ ከሆነ በሶሻል ሚዲያ ተጠብቀው ሰዓት እንግዲህ ቀን ስራ ስለሆነ ማታ አካባቢ በመነጋገረው ሆነ ያችን ሰዓት ተጠብቃ እንግዲህ እሷ ብዙ ችግሮችን ብዙ ስራ እየሰራች ነው ይችላል ብቻ የሱ ጊዜ እንዲሰጣት ትፈልጋለች በዛ ጊዜ ማውራት ትፈልጋለች ያንን ጊዜ ይከለክላታል እሱ ያምሽቶ የትም ቦታ ብሎ ገብቶ ይተኛል ስለዚህ ያ ነገር በጣም ያበሳጫታል በተለይ ምደዋወሉ ከሆነ በፌስቡክ የሚገናኙ ከሆነ ዜን ምንድነው በአንድ ቀን ሁለት ቀን የተባለ ክፍተቱ ያለ ስመጣ እሷን መጠራጠር ጭማሪ ስሜቷ ይጎዳል ዜን እሷም ሌላ አማራጭ መውሰድ ትፈልጋለችና ይሄ በጣም ያናድዳል ማለት ነው ሌላው ውስብስብ በሆነ አንዳንዴ ወንድሞች ለእህቶች በጣም ውስብስብ እንሆንባቸዋለን በቃ ኮምፕሌክስ የሆነ ፍጡር እንሆንባቸዋለን ያ ማለት ምንድነው በቃ እዚህ ስንለው እዛ ስንለው እዚህ በቃ ምንም እንደዚህ ግልጽ ጥርት ያለ ነገር እንደ ብርሃን ፍቅረኛሽን ማን እንደሆነ ለመናገር የሚያስችልሽ ደረጃ ላይ አልገኝ ስትይ ያበሳጭሻል ግልጽ መሆን በቃ ፍቅረኛ እንደዚህ ነው ብለሽ የምትናገር ለሰው እንዲሆን ያስፈልጋልና ይሄ ደግሞ አይሆንም በዚህ ምክንያት ንዴት እና ማስቆጨት ወይም እንድንጠላ የሚያደርግን ባህሪ ነው ሌላው ውሸት ነው ይሄን በሌላ ቪዲዮ ላይ ሰርቼው ነበር ውሸት በጣም አስቸጋሪ ነገር ነው እንዴት ነው ልታምነው የምትችለው በጣም ይዋሽ ከሆነ አንቺስ እንዴት ልታምነው የምትችይው እንዴት አምነሽስ ከሱ ጋር ነው ትችያለሽ በሩቅ ያላመንሽው እንዴት ነው በቅርብ የምትችይው በጣም አስቸጋሪ ነው ውሸታም እና ሲዋሽ ካገኘሽው ውሸት ካያሽበት ዜን what happened next በቃ ለእውነት ቢሰራ እንኳን ጻድቅ ቢሆን ይሄ ሰው ጋር ልታምኙና ትረስት ታረጋትችምና ውሸት በጣም የሚያበሳጭና ክፉኛ የሚወዳ እንትን ነው በሪላቲቭሊ በጣም ደስ የሚለው ነገር እህቶች ጋር ብዙ ጊዜ አይዋሹ አብዛኞቹ ማለት ደስ የሚለው ነገር ይሄ ነገር ጥሩ ነገር ነው መቀጠል አለበት ብዬ ያስባለሁ ሌላው እንድንጠላ የሚያደርገን ይሄ አካላዊ የሆነ ጉዳት ማድረስ ነው በተለይም ደግሞ አካላዊ ሲባል በተለይ ደግሞ ተራርቆ የሚኖሩ ፍቅረኛሞች ጥል የሚተዋት ከነ ሌላ ሴት ጋር የሚሄድ ከሆነ ጥሏት የሚሄድ ከሆነ ዴኔ እኮ አካላዊ ቅጣት ነው መደብደብ ብቻ አይደለም አሁን ዘመን ማለት በቡጢ መማታት በቦክስ ምናምን ነገር ስላልመታት አይደለም አካላዊ ቅጣት እኮ ያደረስክባት ነው ጥሎ መሄድ ራሱ ማለት ነው ስለዚህ እቺ ልጅ ሰው ሀገር ላይ ትሆን ትችላለች ስራ እየሰራች ትችላለች በቃ በሆነ አጋጣሚ ላይ በቃ አልፈልግም ብሎ እንትን ማለት ምን ማለት ነው ይሄ እኮ እንኳን ለፍቅረኛ ይቅርና ለጠላት እንኳን አይደረግም ሰው የተባለ ሰው ይሄ እንደዚህ አይነት ነገር አያደርግም በሰው ሀገር ላይ ያለችን አንድ እህት በሆነች በቃ 100% ባንዴ ቁርጥ አድርጎ አልፈልግምና ብሎ ጥሎ መሄድ ይሄ ኢሰባዊነት ወይም ደግሞ የአውሬ ባህሪ ነው ያስባሉና ይሄ በጣም ያናደዳል ብዙዎችም ደግሞ በዚህ ምክንያት ነው ስሜታቸው ተጎርቶ ዳግመኛ ከወንድ ጋር ለመገናኘት የወሰኑት ማለት ነው ሌላው በጣም የሚያናድደው ደግሞ ይሄ ቱ ሰምቲንግ የሚባል አለ ቱ ሰምቲንግ ማለት ምንድነው በጣም ጫፍ ያዙ ነገሮች ለምሳሌ በእህቶችን የሚያናድደው በጣም ቆንጆ መሆን በነገራችን ላይ በጣም ቆንጆ መሆን አስቸጋሪ ነው ለሴትም ለወንድም አንድ ወንድ በጣም ቆንጆ ከሆነ ያው ፈላጊም ስለሚበዛ እሷም ጭንቀት ውስጥ ገባለች ያለሽበት ሀገር ላይ ተረጋግታ መስራት አትችልም ስራዎችን መስራት አትችልም እዚህ ሀገር ውስጥ ደግሞ ምትኖር ከሆነ በቃ ከእንትና ወሰደው ከእንትና ጋር ሄደ ከእንትና አናገረችው ጭንቀት ነው እና በጣም ቆንጆ መሆን ይሄ እህቶችን ይናዳ በጣም ሀብታም መሆንም መጥፎ ነው በጣም ሀብታም ሲሆን ስራ ይበዛበታል ከአንቺ ጊዜ አይሰጥሽም በቃ ገንዘብ ብቻ ነው አንቺ የምታየው ፍቅሩን ሳይሆን ገንዘብ እና ብዙ የሀብታም ወንዶች ሚስቶች ወይም ፍቅረኛሞች ምንድነው የሚባለው
ፍቅርን ለማግኘት ከሌላ ወንድ ጋር ነው የሚሄድ ከደሃ ጋር ማለት ነው ምክንያቱም ያ ሀብታሙ ውጭ ሀገር ይመላለሳል ኢምፖርት ኤክስፖርት ከሆነ ጊዜ የለውም ማታ ገብቶ ስልክ 3-4 ስልክ ነው ያለው ሲደውል ምን ሲል ሀብት ያለው ሰው ደግሞ ጭንቀታም ነው እንቅልፍ የለውም ደን ለሷ ቦታ ያሰጣትምና በጣም ሀብታም መሆን ጥሩ አይደለም እንደውም ምን ይባላል በጣም ሀብታም አታርጊ በጣም ደሃ አታርጊ እንዳላማረረ ደሃ አታርጊ እንዳላስቀይም ደግሞ በጣም ሀብታም ማታድርጊ ይባላልና በጣም ሀብታም ወንድም አስቸጋሪ ነው ሌላው እህቶችን በጣም የሚያናድደው ነገር በጣም ቢዚ መሆን ከበጣም ጋር ያያዙ ቱ ሳምቲንግ የሚባሉት ጋር ነው እንግዲህ ያወራውላችሁ ያለው ፖይንት በጣም ቢዚ መሆንም ያንበሳጫል ቢዚ ማታ ቢዚ ነው ቀን ቢዚ ነው እና ለሷ መቼ ነው ጊዜ የሚሰጣት እድሜም ያልፋል ጊዜ ካሰጣትና የተወሰነች ጊዜ ቀንሰ ለሷ አሰጣ አስቸጋሪ ነው ብዙ ባለ ትዳሮች የሚፋቱት በጣም ቢዚ ነው ለምሳሌ ምንድነው ማድረግ ያለበት እንደው ማዳመጥ ብዙ ከማውራት ብዙ ማዳመጥ በጣም አስፈላጊ ነው ብዬ ያስባለሁ እና በጣም ወረኛ ነው ወንድ ደግሞ እህቶችን ያስቆጣል ጥሩ አይደለም የሷንም ስሜት ምን እንደሆነች ምን ያርገሽ እንደሆነ ማዳመጥ አለበት ይሄ ትክክል ነው ብዬ አስባለሁ ሌላው በጣም አስፈላጊው ነገር ቁርጠኛ አለመሆን እህቶች ከወንድ በጣም የሚያበሳጫቸውና የሚናድዱበት ነገር ቁርጠኛ አለመሆን ነገር ነውና አንዳንዴ ቁርጠኛ አለመሆን ሲባል ሄድ መለስ የሚል አፈቀሬ ስትዩ የሚሸሽ ሸሸ ስትዩ ተመልሶ ያፈቀረሽ አንዳንዴ ደግሞ ኃላፊነት መውሰድ ሲያቅተው ቁርጠኛ ለወደፊት ህይወታችሁ ነገሮችን ዲሳይድ አድርጎ እስከመጨረሻው ማስኬድ አለብኝ ብሎ የሚያስብ ካልሆነና ኃላፊነት መውሰድ የሚከብደው ሰው ከሆነ ይሄም በጣም አስቸጋሪ ነው ቁርጠኝነት ማነስ እህቶች እንዲጠኑ ያደርጋቸዋል እና ቁርጠኛ ነው ያለብን ወይ መቀጠል ያለብን ወይ መተው ያለብን በቃ እንጂ አንዴ ወለም ዘለም ይያለን ነገሮችን ማስኬድ ስሜት ይጎዳል እንድንጠላ ያደርገናል እነሱንም እንዲበሳጩ ያደርጋቸዋል አራተኛ ፖይንት ላይ ደግሞ እህቶችን ባውንግ ዘመን በተለይ በጣም ኢምፖርታንት ነው የምነግራችሁ ነገር ከገንዘብ ጋር የተያያዙ ነገር ናቸው አሁን ጊዜ ወንዱ ድሮ ጭራሽ ገንዘብ ሰጪ ነበር አሁን ገንዘብ ተቀባይ ለማኝ ሆኗል ወንዱ እሷ ሰርታ የምታገኘው ነገር እንደሰጠው ከዛ ቁጭ ብሎ እንዲዝናና በሷ ገንዘብ ሌላ ሴት ይዞ መኖር መዝናናት የሚፈልግ ወንድ አሸን ነው ይሄ በጣም አስቸጋሪ እህቶች እኔ የምነግራችሁ ነገር ምንድነው የፈለገ ነገር ይቅር እንጂ ለወንድ ልጅ ለእንደዚህ አይነት ጉዳይ ብላችሁ ገንዘብ አትስጡ ያ ሲባል ግን በጣም ወሳኝ ጉዳዮች አትስጡ ማለት ሳይሆን ያው ታቆታላችሁ እውነተኛ ነው ነገር ግን ገንዘብ ካላሽልኝ የኔና አንቺ ፍቅር ቤት ያበቃል ለሚልሽ ወንድ አይሆንሽም እውነቱን ልንገርሽ ስለዚህ አሁን ታይና ሌላ የሚሆንሽን እግዚአብሔር የሚሰጥሽን ሰው መፈለግ ነው የሚሻል ስለዚህ በገንዘብ ላይ ተመሰረተ ፍቅር አይዘልቅም እውነቱን ልንገራችሁ ዛሬ እናንተ ይሄን ገንዘብ ታመጣላችሁ ነገ ጉልበታችሁ ይደግማል ትመለሳላችሁ ዘይን እሱ ባንቺ ገንዘብ ተጠቅሞ 10 አመት 15 አመት ባንቺ ገንዘብ ተጠቅሞ እሱ ሲዝናና ከርሞ አንቺ ስትመለሽ ባዶ እጅሽን ወደ ሀገር ቤት ተመለሰሽ ምን ልትሰሪ ነው እድሜሽ ካለፈ በኋላ ጉልበትሽ ሙጥጥ ካለ በኋላ ስለዚህ ተስፋ ቆርጠሽ ሰው ሀገር ላይ ብኩን ሆነሽ ከምትሞጪ ቢቀርብሽ ይሻላል እንደው ፍቅር እንደው የሚለው ነገር ገንዘብ ከምትልኪ ቢቀር ይሻላል እንደው እውነቴን ነው የምላችሁ ስለዚህ ይሄ ነገር አድርጉ ከገንዘብ ጋር የተያያዘው ነገር ሲሪየስ ወንድሞች ደግሞ ባንጠይቅ እንዴ ወንድ ልጅ እኮ እንደውም የሚታወቀው ሰርቶ ቤተሰቡን በማስተዳደር ነው ስለዚህ ቤተሰቦቻችን ለሷ እንደውም ከቻልክ ላክላት ነው እንድታስቀምጥ እህቶች አይታሙ ገንዘብ በማስቀመጥ ምናልባት በጣም ደካማ ጎናቸው የሚባል ከኮስሞቲክ እና ከልብስ አገዛዝ ጋር ያላቸው ነገሮች ላይ እሱንም ቢሆን አላማ ያላቸው ሲሆን አብዛኛዎቹ የተሰደዱት ወንድሞቻችን አላማ ያላቸው ናቸው እንደዚህ አይነት ነገር ያረጋሉ በያላስብም እና ይሄንን ማቆም መቻል አለብን ገንዘብ የተመለከተ ጉዳይ ማለት ነው አምስተኛ ደረጃ ደግሞ አለመታመን ነው እኔ እውነት ልንገራችሁ እህቶቼ ስንቱ እንደሚታመኑ ኢትዮጵያ ውስጥ ካሉት አብዛኞቹ ወንዶች ስንቶቹ ናቸው የሚታመኑት ውጭ ፍቅረኛ ካላቸው ወይ በርቀት የምትራርቃቸው ምትኖር ኢትዮጵያ ውስጥ ሆኖ ማለት ነው ስንቱ ነው ታምኖ የሚኖር አይዳውት በእውነት ወይ መንፈሳዊ ካልሆነ ወይ በጣም ጥሩ በጣም የሚያፈቅርሽ ምናምን ነገር ካልሆነ በስተቀር አብዛኛው ወንድ ማለት ይቻላል ይፈተናል በእንደዚህ አይነት ነገር እንደዚህ ሲባል ግን ሁሉም ለማለት ፈልጌ ሳይሆን ይፈተናል ስለዚህ ደካማ ጎናችን የወንድሞች ይሄ ነው ማስተካከል መታመን መቻል አለብን እነሱ ችለው አይደለም እንዴ 5-6 አመት ይቆዩ እኮ አሉ አይደል 5-6 አመት በላይ ራሱ
ታምኖ ምንም ነገር ሳያዩ ቆዩ አሉና አንተ እዚህ ጋር የሆነ ነገር ስታረግ ምንድነው የሚሰማት አንድ እህት 6-7 አመት አንተን ብላ ቆይታ አንተ ግን ከሌላ ሴት ጋር ስተኝተ እንደውም አንዳንዶቹ ምረኝ በሄደበት ሁሉ ይጋደማል የሚባል እንደዚህ ከሆነ ምንድነው ፊልም ተጣረው እሷና በጣም አስቸጋሪ ይሄ በጣም እንዲጠሉን የሚያደርግ ነገር ነው ስለዚህ ይሄን ማቆም መቻል አለብን መጨረሻ ላይ ደግሞ በጣም የሚያስጠላው እህቶችን የሚያስቀይማቸው ባህሪና እኛ ጋር ያለው በጣም የሚያስጠላው ባህሪ ምንድነው እጠላሻለሁ ታዩ ፍቅር ይቅርብን ምናምን በቃ ብዙ ነገሮች አሉ እንደዚህ ካላረሽ ፎቶ ካላሽ እንደዚህ ካላረሽ ምናምን የተባለ የሚሰጥ ሐሳብ አለና ይሄ ነገር ቢቀር መልካም ነው የሚል ሐሳብ አለ ስላዳመጣችሁኝ አመሰግናለሁ